በኮሮና ቫይረስ ምክንያት ትምህርት ቤቶች በመዘጋታቸው በዓለም ደረጃ 1/3 ልጆች ከቤታቸው ሆነው መማር የሚችሉበት እድል እንዳላገኙ የዓለም ህጻናት አድን ድርጅት ዩኒሴፍ በሪፖርቱ አመላከተ። 463 ሚሊዮን ህጻናት ናቸው በዓለም አቀፍ ደረጃ በኮቪድ ምክንያት ከቤት ሆነው ትምህርታቸውን መከታተል የሚችሉት አማራጭ ማግኘትም ያልቻሉት። ልጆች ለወራት ያህል ትምህርታቸው መስተጓጎሉ ዓለም አቀፍ ቀውስ ነው ብለውታል የዓለም አቀፍ ህጻናት አድን ድርጅት ዋና ዳይሬክተር ሄነሪ ታፎር። ጥናቱ የተሰራው ትምህርታቸውን በቤት ውስጥ ሆነው መከታተል የሚችሉበት ቴክኖሎጂ ምን ያህል ውጤታማ ነው የሚለውን መሰረት አድርጎ በ100 ሀገራት ላይ ከተወሰደ ናሙና ነው። በጥናቱ የተመለከቱ ቁጥሮች ትምህርት ቤቶች በተዘጉበት ጊዜያት በቤት ውስጥ ሆኖ መማር ያለውን እጥረት አሳሳቢ መሆኑን ያሳያል። የዓለም አቀፍ ህጻናት አድን ድርጅት ሁኔታው ከዚህ የከፋ ነው ሲል አስጠንቅቋል። በኮቪድ ምክንያት ትምህርት ቤቶች በመዘጋታቸው ተማሪዎች ከቤታቸው ሆነው ትምህርታቸውን መከታተል አለመቻላቸው ከአህጉር አህጉር ልዩነቱ ሰፊ ነው። ከሳራ በታች ባሉ የአፍሪካ ሀገራት በይበልጥ ተጎጂ መሆናቸውን ሪፖርቱ አመላክቷል። በምስራቅና ደቡብ አፍሪካ 67 ሚሊዮን ልጆች፣ በምዕራብና ማዕከላዊ አፍሪካ 54 ሚሊዮን፣ በኤዚያና ፓስፊክ ሀገራት 80 ሚሊየን፣ በደቡባዊ ኤዥያና 147 ሚሊየን፣ በምዕራብ አውሮፓና በመካከለኛው ኤዥያ 25 ሚሊየን፣ በላቲን አሜሪካ 13 ሚሊየን ልጆች በኮቪድ ምክንያት ከቤታቸው ሆነው ትምህርታቸውን መከታተል አለመቻላቸውን ሪፖርቱ ጠቅሷል።